ስሜ ፈቲያ አደም ይባላል። ሙስሊም ነኝ። አንዋር መስጊድ ነው የምሰራው። በቴሌቪዥን አይቼ ሳይ በቀጥታ ገስታ አስገባው። 6 ዓመት ማጸኔ እንደ ጨርቅ ተበጣሶ ፈሳሽ አለበት። ፓምፐርስ አስሬ ሄድኩኝ። በእጄ አንድ ቀን 3 ቀንም ሳልቆይ ቆይታ 3 ቀን ብለውኝ ገባው። አዳራሽ ሲገባ እንደ ንፋስ ውስጤ የሆነ ነገር ሲፈስ ሰማው። ከዛም በኋላ ገባው ገስታ ጸሎት ቦታ። ከ6 ዓመት ፈሳሽ ጎረቤት በሰርግም በድግስም ማይቀላቀል ፓምፐርስ አስሬ እጄ ነጻ ወጥቻለሁ። እግዚአብሔርን አስመስግኑልኝ። ሃይማኖትሽ ምን ነበረ? አንዋር መስጊድ ሰራተኛ ነኝ፣ ማንም ያቀኛል። አፖስትልን አይቼ ነው በቴሌቪዥን ሄጄ ገስት ሃውስ ሊገባ የቻልኩት። አሁንም ደግሞ ጌታ መቀበል እፈልጋለሁ። የእግዚአብሔር ሰው ባካችሁ እልልታ ጭብጨባ ይላደረገ ለነገስታቱ ንጉስ። ወንድም እህቶቼ ሃይማኖት ሳይነካ እንደዚሁም በነፃ አለ 5 ሳንቲም ክፍያ በሐኪም ቤት የሰራሁትን ጨርሼ በመጨረሻ የገስት ሃውስ የገባ አለ 5 ሳንቲም ክፍያ በነፃ በእስራኤል ዳንሳ ምክንያት መሰላል እንደ ድልድይ ተጠቅሞ ያደረገልኝ ጌታ ወደዚህ ኑና ተፈወሱ እላለሁ። በተለይ በተለይ እዛ አካባቢ ድንጋይ ላይ ስለምንቀመጥ ብዙ ጊዜ እህት ወንድሞቼ በጣም የታመሙ አሉ። ኑ፣ ሃይማኖት አይነካም። አለፍላጎት ጌታን ተቀበሉ ብሎ አያስገድድም፣ በመሳሪያ አያስገድድም። ኑ፣ በፍቅር ነው የሚያንበረክከው ኢየሱስ። We'll be right back.
ደስ ብሎሻል? ከሚገባ በላይ እግዚአብሔር ይስጥ። እና ስፋያው እንዴ ማለት ነው? ለዛም በዱቤ አይደለም ሆኖ ስላየው አንድ ከመአረሰው አንድ ነገር ቢኖር ሻሽማኔ ያገለገልኩ ማለት ነው። አዋሳ ያገለገልኩ ሻሽመን ሀኪም ቤት መጥቶ በቀታ አይደለም ሙስሊም ነው የጉበት ካንሰር አለበት አክሞች መጥፎ ዜና ከተናገሩ በኋላ ሲወጣ ወደ ሰንቶ ቸርች ኛ ጋር ይመጣል። ልክ ቸርች እሱ ገብቶ ያለ ማና ጌታ ስሙን ተናገረኝ። ስሙን ተርቼ ጸለይኩና በሽታ የለብም አልኩ። በነጋታ ሄዶ ሲታይ በሽታ የለብም አለ። ኢየሱስ ጌታ ነው። እስቲ ሁለት እጅ ከፈረክ ሲያለ እኔ ምሎ በይከኔ ጋር እግዚአብሔር ሆይ ስም ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ አለምን ክጃለሁ። ስጋንም ክጃለሁ። ሰይጣንም ክጃለሁ። በቤትህ እኖራለሁ። ኃጢአቴንም በልጅ በኢየሱስ በኩል ይቅር በለኝ። አዲስ አድርገኝ። ስሜንም በሕይወት መዝገብ መዝግብልኝ። በጌታ በኢየሱስ ስም። ሃሌሉያ። ቤትሽ ሙሉ ይሁን። አሜን። ክፉ አገኘሽ። አሜን። ደስታሽ ብዙ ይሁን። አሜን። ይሄ ጨርቅ ነው ላንቺ ልስጥሽ። አሜን። ብዙዎችን ውረሽ። አሜን። በጌታ በኢየሱስ ስም ህይወትሽ ይባረክ። ና ሊቀባሽ አንቺ ቅባት ይገባሻል። ሃሌሉያ። ምን ሞት ፈልጋለሽ? እንዳንተ ሰላም ነው።
ጌታ መልካም ነው። እና ነብይ ሞት ፈልጋለሽ? ፈልጋለሁ። እዛም ይነግራቸዋል እኮ ከናንተ ተለይቻለሁ ላቸዋለሁ ለጓደኞቼ። አሁን ባልሽ ልጆችሽ ይሄን ጉዳይ ሲሰሙሽ ማለት ነው ባንቺ ላይ ሊያመጡ ያለው ችግር አለ ይላል? ልጆቼ ላይ? አዎ ልጆችሽ ይጨቃጨቃሉ ልጆቼ። አሜን። እኔ ዛሬ እንጸልያለሁ ጌታ መቆስ ያገኝሻል። አሜን። ለዛም ጭምር ነው ፎቶን የሰጠሁሽ። አሜን። እጅሽ ዘርግና አንተ ኑሪ አንተ ኑሪ። ምንሽ ነው? የልጆች አባት ትመጣለህ ብዬ ትመጣለህ